ተማሪዎች እንዴት ናችሁ? ባለፈው ቪዲዮአችን ስለ ኦፖዚት ቁጥሮች ወይም የአንድ ቁጥር ተቃራኒ ምን እንደሆነ ተነጋግረን ነበር። እነዚህ ነበሩ ያየናቸው ምሳሌዎች። ለምሳሌ ኔጌቲቭ 3 ቢሰጠን ማለት ነው። የኔጌቲቭ 3 ተቃራኒ ምንድነው ምንባል? 3 ቁጥር ነው ምንለው ፖዚቲቭ 3። ለምን? ኔጌቲቭ 3 የምትገኘው ከዜሮ ተነስተን ወደ ግራ 1 2 3 3ን እርምጃ ስንሄድ ነው። በተቃራኒው ደግሞ ፖዚቲቭ 3 የእርምጃችን መጠን እኩል ነው 1 2 3። ነገር ግን ወደ ግራ ሳይሆን የምንሄደው ወደ ቀኝ ስንሄድ ነው 3ን የምናገኘው። ለዛም ነው የኔጌቲቭ 3 ተቃራኒ 3 የሆነው። በዚህም ልክ ደግሞ የ3 የቁጥር 3 ተቃራኒ ምንድነው? የ3 ተቃራኒ ደግሞ ኔጌቲቭ 3 ነው። ስለዚህ እኛ ምንድነው በዚህ ቪዲዮ ላይ የምናተኩርበት ጉዳይ እቺ 3 የ3 ተቃራኒ ወይም ኦፖዚት ኔጌቲቭ 3 ከሆነች እቺ ኔጌቲቭን የምታመለክተው ምልክት ተቃራኒነትን ወይም ኦፖዚትነትን የምታመለክት ናት። ዋናው ምንድነው ሚናዋ ተቃራኒነትን የምታሳየናት። ለምሳሌ ኔጌቲቭ 4 ስንባል ወይም ኔጌቲቭ 4 ስንባል የምንገነዘበው ምንድነው? የአራት ኦፖዚት ወይም የአራት ተቃራኒ ወይም the opposite of 4 እንደሆነ ነው። በተመሳሳይ ሁኔታ የa ኔጌቲቭ ወይም ኔጌቲቭ a የሚባል ቁጥር ቢሰጠን a እንግዲህ ማንኛውንም ቁጥር የምትወክልናት እንበል። ለዛ ነው በፊደል የተወከለችው። ማንኛውንም ቁጥር ተወክላለች እንበል። ኔጌቲቭ a ስንባል ልክ እንደ በፊቱ የኤ ኦፖዚት ወይም የኤ ተቃራኒ ወይም ደግሞ በእንግሊዘኛ the opposite of a ይቀርታ እዚህ ጋር a ማለት ነው። the opposite of a የሚለውን ሐሳብ ትገልጽልናለች ማለት ነው። ተማሪዎች እስቲ ለእናንተ አንድ ጥያቄ አለኝ። የኔጌቲቭ 3 ኔጌቲቭ ምንድነው ብላችሁ እንዴት አድርጋችሁ ነው የምትመልሱት? እንግዲህ ቀደም በተነጋገርነው መሰረት ኔጌቲቭ የምትለው ምልክት የምታመለክተው ኦፖዚትን ነው አይደለ? ለምሳሌ ኔጌቲቭ a እቺ ምልክት የn ኦፖዚት ነው የምትነግረን። ስለዚህ የኔጌቲቭ ኔጌቲቭ 3 ስንል እቺ ኔጌቲቭ ምንድነው የምትለን? የኔጌቲቭ 3 ኦፖዚት ምንድነው ነው የምትለን። የኔጌቲቭ 3 ኦፖዚት ደግሞ ወይም ተቃራኒ ደግሞ ምንድን ነበር? ቀደም በተነጋገርንበት በቁጥር መስመራችን ላይ የኔጌቲቭ 3 ተቃራኒ ማን ነው? 3። ለምን? ኔጌቲቭ 3 ከዜሮ ተነስተን ወደ ግራ ስንጓዝ 3 ቦታ ስንጓዝ ምናገኛት ናት። ስለዚህ ተቃራኒዋ ደግሞ ምንድን ነው? ከዜሮ ተነስተን ወደ ቀኝ ስንጓዝ እርምጃችን እኩል ነው። ነገር ግን አቅጣጫው ደግሞ ወደ ቀኝ ሲሆን የምናገኛት ቁጥር ናት 3 ናት። ስለዚህ ወደ ጥያቄያችን ስንመጣ የኔጌቲቭ 3 ኔጌቲቭ ወይም ደግሞ የኔጌቲቭ 3 ተቃራኒ ምንድነው? 3 ቁጥር ነው። ተማሪዎች አሁን ደግሞ ትንሽ ወንበድ የሚያደርግ ጥያቄ ብጠይቃችሁስ የኔጌቲቭ 2 ኔጌቲቭ ኔጌቲቭ ምንድነው ብላችሁ እንዴት ትመልሱታላችሁ? እንግዲህ አሁን ውስጧ የተሰጠችን እዚህ ቅንፍ ውስጥ የተሰጠችን ቁጥር ኔጌቲቭ 2 ናት። ከዛ የኔጌቲቭ 2 ኔጌቲቭ ወይም ደግሞ የኔጌቲቭ 2 ተቃራኒ ምንድናት? 2 ናት አይደለ? የኔጌቲቭ 2 ተቃራኒ 2 ናት። ነገር ግን አልጨረስንም። እዚች ጋር ሌላ ኔጌቲቭ አለች። ከዛ ደግሞ የሁለት ኔጌቲቭ ወይም ደግሞ የሁለት ተቃራኒ ደግሞ ምንድነው? የሁለት ተቃራኒ ደግሞ ኔጌቲቭ 2 ነው። ስለዚህ እቺ ቁጥር ምንድነው? ምን ነው የምታመለክተው? ኔጌቲቭ 2 ነው የምታመለክተው።